በፍርድ ቤቶች አካባቢ የሚታየውን የባለ ጉዳዮች መግለላት ያስቀራል የተባለ መመሪያ ይፋ ተደረገ። የጉዳዮች ፍሰት አስተዳደር የተባለው ይህ መመሪያ ጉዳዮችን በተያዘላቸው ጊዜ ለመጨረስ የሚያስችል እንደሆነም ተነግሮለታል። አማኑኤል ጀምበሩ ዝርዝር አለው። በፍርድ ቤቶች አካባቢ ከጉዳዮች መጓተትና በቶሎ ውሳኔ ያለመሰጠት ጋር ተያይዞ በባለ ጉዳዮች ተደጋጋሚ ቅሬታ ሲነሳ ይስተዋላል። መዝገቦች ከተከፈቱ በኋላ የክሶች መሻሻል፣ በአንድ ጉዳይ ላይ የዳኞች መቀየርና ተያያዥ ችግሮች ደግሞ ለጉዳዮቹ መጓተት ዋነኛ ምክንያት ሆነው ይቀርባሉ። ከዛ ባለፈም በርካታ ውስጣዊና ውጫዊ ምክንያቶች ለጉዳዮች እልባት አለማግኘት ምክንያት ናቸው። ያው በግልጽ ለመነጋገር የጉዳዮች መጓተት ችግር አለ፣ የመዝገቦች መዘግየት ችግር አለ የሚለውን በጋራ የምንቀበለው ሆኖ ለዚህ ግን ውስጣዊና ውጫዊ በጣም በርካታ ምክንያቶች አሉ። እነዚህ ምክንያቶች ለህብረተሰቡ አይጠቅሙ። ህብረተሰቡ ጉዳዩ በጊዜው እንዲያልቅለት ነው የሚፈልገው። ለጉዳዮች መጓተት ቅድም እንዳልከው አንተ እንዳነሳው ተደጋጋሚ ቀጠሮ መስጠት፣ መዝገብ አልተመረመረም ማለት፣ ሳይዘጋጁ መምጣት በእኛ ዳኞች በኩል የሚታዩ ክፍተቶች ናቸው። በተከራካሪ ወገኖችም እንደዚሁ ጉዳዩ ቶሎ እንዳያልቅ ለማጓተት የሚደረጉ ጥረቶች ይኖራሉ። ውጫዊ በሆኑ ከአቅም በላይ በሆኑ በግብአት በሰው ኃይል ጥረቶችም መዝገቦች ይጓተታሉ። ምንም ይሁን ምንም ግን ዋነኛ ዓላማችንና ምክንያታችን እነዚህን ምክንያቶችና ሰበቦችን ቀንሰን ያልዘገየ ፍትህ ለህብረተሰቡ እንስጥ ነው። ባለ ጉዳዮችም እንደዚሁ በተለያየ ሁኔታ ቶሎ ውሳኔ እንዳይሰጥ ምክንያት የሚሆኑ በርካታ ጉዳዮች አሉ። ለምሳሌ መዝገብ ተከፍቶ ውሳኔ እስከሚሰጥበት ጊዜ ድረስ የተለያዩ አቤታዎች በተለያየ ቀን የሚመጡበት ሁኔታ አለ። የክስ ማሻሻል ሊሆን ይችላል፣ የመልስ ማሻሻል ሊሆን ይችላል። ከተዘጋ በኋላ እንደገና የመንቀሳቀስ ሁኔታ ይኖራል። ተከራካሪ ወገን ሌላ መጨመር ሊሆን ይችላል እና ብዙ ምክንያቶች አሉ በመዝገብ ለመጓተት ምክንያት ከሚያደርጉት ነገሮች ማለት ነው። በፌዴራል የመጀመሪያ ደረጃ ፍርድ ቤቶች በአመት እስከ 100,000 መዛግብት በስራ በፍትሐብሔርና በሌሎች ክርክሮች እንደሚከፈቱ መረጃዎች ያመለክታሉ። ከዚህ ጋር ተያይዞ ውሳኔዎች በቶሎ ልባት እንዲያገኙና የዳኝነት ስርዓቱ እንዲዳብር ያደርጋል የተባለለት የጉዳዮች ፍሰት መመሪያ ይፋ መደረጉን የፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዚዳንት ፏድ ኪያር ገልጿል። ለመሆኑ መመሪያው ምን አይነት ጥቅም ያስገኛል ሲል አህዱ ፕሬዚዳንቱን ጠይቋል። አሁን ያደረግነው ምንድን ነው? ባጭሩ መመሪያው ህብረተሰቡ በሚገባ ቋንቋ ምንድን ነው ይሄ መመሪያ ውስጥ ያለው ቢባል፣ አንድ ትልቅ ያደረግነው ለእያንዳንዱ ጉዳይ የታይም ስታንዳርድ አስቀምጠናል፣ የጊዜ ስታንዳርድ አስቀምጠናል። የጊዜ ስታንዳርድ ማለት ለምሳሌ አንድ የፍቺ ጉዳይ ያለው ተከራካሪ የፍቺ ኬዝ ፍርድ ቤት ቢጀምር ዛሬ መቼ ያልቃል? ይሄ ታይም ስታንዳርድ ተቀምጦለታል። ወደ ትግበራ ሲገባ ይሄ መመሪያ የተቀመጠ ጊዜ አለ። አንድ የንግድ ክርክር ከጀመረበት እስኪያልቅ ድረስ ምን ያህል ይቆያል? አንድ የኢንቨስትመንት ጉዳይ ከጀመረበት እስከሚያልቅበት ምን ያህል ይቆያል የሚለው እስከዛሬ አልነበረም። ዛሬ መጥተህ አንድ መዝገብ ከፍተህ ይሄ መዝገብ መቼ ያልቅልኛል ብለህ ብትጠይቅ ተገማች የነበረ ጊዜ አልነበረም። አሁን ግን በዚህ መመሪያ ለእያንዳንዱ በየፍርድ ቤት ለሚታዩ ጉዳዮች ተገማች ጊዜ አስቀምጠን ያህን ጊዜ ሚት ለማድረግ ዳኞች እንዲሰሩ፣ ተቋሙ እንዲሰራ፣ የፍርድ ቤቱ ማህበረሰብ እንዲሰራ ነው ያደረግ ነው። ከሚቀጥለው ወር ጀምሮ ወደ ተግባር እንደሚገባ የተነገረለት መመሪያው አተገባበሩም ጠንከር ባለ መንገድ እንደሚካሄድና በሁሉም የፌዴራል ፍርድ ቤቶች ገቢራዊ እንደሚደረግም ተነግሯል። ይሄ መመሪያ እንግዲህ እስከዛሬ ድረስ ያው አላማው የሆነው ጥራት ያለው ውሳኔ መስጠት፣ የተቀላጠፈ እና ፍጥነት ያለው ውሳኔ መስጠት ነው ዋና አላማ አድርጎ የተነሳው። ያው ተገልጋዩ እንግዲህ የዳኝነት አገልግሎትን ፈልጎ ነው ወደ ፍርድ ቤት የሚመጣው። ወደ ፍርድ ቤት ሲመጣ ያው የመጀመሪያው ጥራት ያለው ውሳኔ እንዲሰጠው ነው። በሁለተኛ ደረጃ ደግሞ በፍጥነት ውሳኔው ልባት አግኝቶ መብቱን የጠየቀበትን መብቱን ወደ ትግበራ መግባት ይፈልጋል። ስለዚህ ያው እንደ ፍርድ ቤት ውዝፍ መዛግብት ይኖሩናል። ያው የመዛግብት ፍሰት በጣም ብዛት አለው። ስለዚህ እንዴት ነው ይሄን የመዛግብት ፍሰት እንዴት ነው በአግባቡ ልናስተናግድ የምንችለው የሚለውን የሚፈታ መመሪያ ነው ብዬ ነው የማምነው። አላማውም ያ ነው። በአጠቃላይ በፍርድ ቤቶች ደረጃ በአመት 200,000 መዛግብት የሚከፈቱ ሲሆን በርካቶቹም እልባት ሳያገኙ የቆዩ እንደሆኑ ይገለጻል።